እሺ ተማሪዎች እንዴት ናችሁ? ሰላም ናችሁ? ግርማ ነኝ። ዛሬ ደግሞ ኤግዛምፕል ቱን ይዤ ነው የመጣሁት። ከዚህ ቲቶር በፊት ኤክሰርሳይዝ 1.3 ሰርተን ነበር የተለያየ ነው። ዛሬ ኤግዛምፕል ቱን ጀምረን ከዛ ከሱ በታ ያሉትን ጠቅላላ ኤግዛምፕሉ ከሰራን በኋላ ወደ ኤክሰርሳይዝ 1.4 እንሄዳለን ማለት ነው። ቀጥታ ኤግዛምፕሉ ምንድን ነው የሚለውን እንጀምራለን ማለት ነው። ሌት አር ቢ ሪሌሽን ኦፍ ሴት of all order pairs in the x, y of natural number where y is multiple of x, then which of the following order pair belong to R ማለት ነው። belong to R የሚሆን x, y the natural number ማለት ነው። ይሄ order ምንድን ነው የሚለው let R a relation of the set of all order pairs x, y of natural number where y is multiple of x ቅድም የሰራ ነው ማለት ነው። ዋይ የኤክስ ማልቲፕል ከሆነ ዜን ዊች ኦፍ ዘ ፎሎዊንግ ኦርደር ፔር ቢሎንግ ቱ አር ነው የተባለ ማለት ነው። አር የሆነ የቱ ነው? እዚህ ጋር ሁለትና አራት ይሆናል፣ ምክንያቱም ሁለት ሲባዛ ሁለት አራት ስለሆነ። ስለዚህ አራት ማልቲፕል ኦፍ ቱ ነች ማለት ነው። አራትና ሶስት አይሆንም፣ ምክንያቱም አራት ሲባዛ በማን ብናባዙ አራትን ሶስት አይመጣም ማለት ነው። ሶስት እና ዘጠኝ ይሄ ይሆናል፣ ምክንያቱም የሚሆንበት ምክንያት ይሄ ሶስት ሲባዛ ሶስት ዘጠኝ ስለሆነ ወይ ደግሞ ዘጠኝ ለሶስት ስለሚካፈል ማለት ነው። 18 እና ኔጌቲቭ ሶስት አይሆንም፣ ምክንያቱም ማልቲፕል ኦፍ ዋይ ነው እንጂ የተባሉ ማልቲፕል ኦፍ ኤክስ አይደለም። ይሄ 18 እና ኔጌቲቭ ሶስትን ብናዘዋውራቸው ሊሆን ይችል ነበረ። ስለዚህ ኤክስ ሲባዛ በሆነ ነበር ዋይን ይሰጠናል ማለት ነው። ስለዚህ ዋይ ኢዝ ማልቲፕል ኦፍ ኤክስ ከተባለ ኤክስ በሆነ ቁጥር ተባዝቶ ዋይን ይሰጠናል ነው እንጂ ኤክስ በሆነ ቁጥር ተባዝቶ ኤክስ በሆነ ቁጥር ተባዝቶ ዋይን ይሰጠናል ነው እንጂ ዋይ በሆነ ቁጥር ተባዝቶ ኤክስን ይሰጠናል አይደለም። እዚህ ጋር ለምሳሌ አሁን በኔጌቲቭ ስድስት ብናባዛው ኔጌቲቭ ሶስትን 18 ይመጣል፣ ግን እኛ ዋይ ማልቲፕል ኦፍ ኤክስ ነው የተባለው ማለት ነው። ስለዚህ ቢዟዟር ይሆን ነበር ለማለት ነው። ዘጠኝና ሶስት እዚህ ጋር ቅድም ሶስት እና ዘጠኝ ይሆናል ብለን ዘጠኝ እና ሶስት ግን አይሆንም፣ ምክንያቱም ዘጠኝ በማንም ቢባዛ ሶስት አይሰጠንም በናቹራል ነንበር ስለተባልን ማለት ነው። ነገር ግን በሪል ነንበር አባዙ ብንባል የሚሰጠናል። ለምሳሌ አንድ ሶስተኛ ማለት ነው። በአንድ ሶስተኛ ዘጠኝ ስናባዛው ሶስት ነው፣ ግን እዚህ ጋር ተገድበናል። ናቹራል ነንበር ብቻ ትጠቀሙ ተብለናል ማለት ነው። ስለዚህ ለዛ ነው ማለት ነው ሰባትና ሰባት ይሆኑ፣ ምክንያቱም ሰባት ሲባዛ አንድ አንድ ስለሚሆን ሰባት ስለሚሆን አንድ ናቹራል ነበር። ሶስትና አስራ ሁለት ይሆናል፣ ምክንያቱም ሶስት ሲባዛ አራት አስራ ሁለት ስለሆነ ማለት ነው። ስለዚህ ትዌልቭ ኢዝ መልቲፕል ኦፍ ስሪ ነው ማለት ነው፣ ምክንያቱም ሶስት ሲባዛ አራት አስራ ሁለት ስለሆነ አራት ደግሞ ናቹራል ነበር ነው። ስድስት ሲባዛ ሶስት አሁን 18 ነው። ስለዚህ ይሆናል ማለት ነው። ይሄ ይሆናል፣ ይሄ ይሆናል፣ ይሄ ይሆናል። ይቺ አትሆንም፣ ይቺ አትሆንም፣ ይቺ ትሆናለች፣ ይቺ ትሆናለች፣ ይቺ ነው አትሆንም፣ ኤክስ ነች፣ ይቺ ማትሆንም፣ ይቺ ማትሆንም። ይሄ ይሆናል ብለናል። ሶስት እና 12 ይሆናል። 35 ይሄ ቢገለበጥ ኖሮ ይሆናል። በስድስት አምስት ሰላሳ ነበረ። እንደዚህ ሲሆነ አይሆንም ማለት ነው። ናቹራል ነበር ባይለን ግን ይኖራል። ስንት? አንድ ስድስተኛ ይሆን ነበር። አንድ ስድስተኛ ሲባዛ ሰላሳ አምስት ስለሚሆን ይሆን ነበር ማለት ነው። ናቹራል ነበር ስለተባለ መልሱ እዚህ ጋር ማለላቸው፣ እዚህ ጋር ገልጬላቸዋለሁ። ሶሉሽን እነዚህ ናቸው የሚሆኑት። ኤግዛምፕሎች በብዛት መልሳቸው ቴክስት ቡክ ላይ ስላሉ እነሱን ማየት ትችላላችሁ ማለት ነው። አሁን ወደ ኤግዛምፕል ስሪ ነው የምንሄደው። ምንድነው ኢን ዘ ሴት ኦፍ ኦር ኦርደር ፓየርስ ትሪያንግል ዋን እንደ ትሪያንግል ቱ ይሄ እቺ የዋይ ቫሉ እቺ ኤክስ ቫሉ ኦፍ ትሪያንግል ዌር ትሪያንግል ቱ ኢዝ ኮንካረንት ቱ። ኮንካረንት ማለት እኩል እንደማለት ነው። ኮንካረንት ቱ ትሪያንግል ዋን ዳዝ ዘ ኦርደር ፔር ትሪያንግል ዋን እንደ ትሪያንግል ዋን ቢሎንግ ቱ ዚስ ሪሌሽን ፎር ኤኒ ትሪያንግል ዋን ማለት ነው። ኮንካረንት ነው ተብለናል አይደለ? ስለዚህ የሆነ ትሪያንግል ከራሱ ጋር እኩል ነው በሁሉም ማለት በሳይድ በአንግል ማለት ነው። ስለዚህ ምን ይሆናል? ዘ ትሪያንግል ኢትሰልፍ ኮንካረንት ስለሆነ ይሆናል ማለት ነው። ቢኮዝ የስ ቢኮዝ ኤኒ ትሪያንግል ኮንካረንቱ ኢትሰልፍ ማለት ነው። እዚህ ጋር ደግሞ ምንድነው የሚለን? ይሄ ጽሁፉ ጠቅላላ ስሰሩት እዚህ ጋር የሆነ ቴብል አለን።
ምንድን ነው የሚለው ቁጥርና ቁጥር ብቻ ላይሆን ቁጥር ብቻ ግዴታ መሆን የለበትም። እዚህ ጋር በደንብ አሳጥረን ይሄ ሙሉ ጽሑፍ ስናነበው ማለት ነው ምን ለማለት ፈልጎ ነው? ቁጥር ብቻ አይደለም ሪሌሽን የሚባለው፣ ምክንያቱም እስካሁን ቁጥር እያየን ስለነበረ ነው። ቁጥርና ምንም ይሆናል፣ ቁጥርና ወርድም ወይ ኤኒ ሪሌሽን ሊኖር ይችላል። ለምሳሌ ዝምድና ቅድም እንዳልኳችሁ የፋዘርና የማዘር አለ፣ እንዲሁም የወንድምና የሲስተር አለ፣ የእህት የእህትና የአባት አለ። ብዙ አይነት ዝምድና አለ ማለት ነው። ስለዚህ በቁጥር ብቻ ነው ብላችሁ እንዳታስቡ ተፈልጎ ነው ማለት ነው። ለምሳሌ ይሄ ተሰጥቶናል። ምንድን ነው ይሄ? ይህ ቴብል የተወሰደው ከ2013 ላይ ሀውስ ኦፍ ሪፕሬዘንታቲቭ ላይ ነው። አፋር 8 ነምበር ኦፍ ሪፕሬዘንታቲቭ አለው። አማራ ክልል ደግሞ 138 አለው። ቤኒሻንጉል እንደዚህ ያለው፣ ሌሎቹም እንደዚሁ አላቸው የየራሳቸው በህዝቡ ብዛት ዲፔንድ ሆኖ ነምበር ኦፍ ሪፕሬዘንታቲቫቸው ሪፕሬዘንታቲቭ ወይ ውክልናቸው በዛው በህዝቡ ብዛት ይጨምራል ማለት ነው። እዚህ ጋር እንደምታዩት አንደኛ ኦሮሚያ ነው፣ ሁለተኛ አማራ ነው፣ ሶስተኛ ሳውዝ ኢስት ሪጅን ነው፣ ሶስተኛ አራተኛ ትግራይ ክልል ነው። ስለዚህ እነዚህ አሉ ማለት ነው። ስለዚህ ሪሌሽናቸውን የእነዚህን ሪሌሽን ዲስክራይብ ስናደርገው ትግራይ 38 ትግራይ እና 38 አንድ ላይ ናቸው። አማራ እና 138 አንድ ላይ፣ ኦሮሞ በዚህ ተወክሏል። እንደዚህ ያለ መግለጽ እንችላለን ማለት ነው። ግዴታ ቁጥር ብቻ ነመሪካል ቫሉ ብቻ አይደለም ሆኖ የተባለው ለዛ ነው ማለት ነው። ስለዚህ ይህንን ለብዙ ነገር ልንጠቀምበት እንችላለን ማለት ነው። ሪሌሽንን ወደ ኤክሰርሳይዝ 1.4 ነው የምናልፈው ማለት ነው። አሁን ኦልሞስት አሁን ወደ ኔክስት ታይም የምናየው ዶሜን እና ሬንጅ ነው። ዶሜን እና ሬንጅ ምንድን ነው የሚለውን እያያችሁ ጠብቁኛላችሁ። አሁን ግን ኤክሰርሳይዝ 1.4 ነው የምሰራላችሁ። እዚህ ላይ ከመግባቴ በፊት ይሄንን ቻናል ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉና ተቀላቀሉ። እንዲሁም ላይክ ሼር በማድረግ ለጓደኞቻችሁ እንዲደርስ አድርጉ። አሁን ቀጥታ ወደ ኤክሰርሳይዝ 1.4 ወደ መጀመሪያው ጥያቄ ነው የምንሄደው ማለት ነው። እሺ የመጀመሪያው ጥያቄ ምንድን ነው የሚለው? ኢፍ አር ኢዝ ሪሌሽን ኦፍ ኤ ሴት ኦፍ ኦርደር ፔርስ ኤክስ ዋይ ኦፍ ሪል ነምበር ዛት ዋይ ኢዝ ኢኳል ቱ 3ኤክስ ማይነስ 2 ኢዝ ሪሌሽን ዜን ሊስት ሰም ኦርደር ፔር ኦፍ ቢሎንግ ቱ አር ማለት ነው። ይሄ ምንድን ነው የተሰጠን? በጣም ቀላል ጥያቄ ነው። ነገር ግን እዚህ ጋር ዋይ ኢዝ ኢኳል ቱ ምንድን ነው? የኤክስ ቫሊዩ በሶስት ተባዝቶ 3ኤክስ ማለት ነው ማይነስ 2 ነው የተባለው ማይነስ 2 የዋይ ቫሊዩ የሚሆነው የኤክስን ቫሊዩ በሶስት አባዝተን ሁለት ስንቀንስለት ነው። ስለዚህ ለኤክስ የተወሰነ ቫሊዩ እናወጣለን ማለት ነው። ለምሳሌ ኤክስ ለኤክስ ከኔጌቲቭም ከፖዘቲቭም ከፍራክሽንም መውሰድ ትችላላችሁ። የፈለጋችሁትን ሪል ነምበር ስለተባለ የፈለጋችሁትን መውሰድ ትችላላችሁ። እኔ ለምሳሌ ኔጌቲቭ 2 ልውሰድ፣ ኔጌቲቭ 1 ልውሰድ፣ 0 ልውሰድ፣ እንዲሁም አንድ ሁለተኛ ከፍራክሽን ልውሰድ፣ አንድ ፖዘቲቭ 2 እንደዚህ የፈለግኩትን መውሰድ ይችላለሁ ማለት ነው። ለኤክስ ይሄንን ብሰጥ ዋይ ምን ይሆናል ጥያቄ። ስለዚህ ይሄንን በቴብል ብንሰራው ይቀለናል፣ ይቀላችኋል ማለት ነው። በቴብል መልክ እንደዚህ አድርጋችሁ ብሰሩት ይቀላል ማለት ነው። ይሄ የኤክስ ቫሊዩ ቢሆን ይሄ ደግሞ እዚህ ጋር የዋይ ቫሊዩ ይሆናል ማለት ነው። እዚህ ጋር ምን ሰጠን? ኔጌቲቭ 2 ሰጠናል። እዚህ ጋር የፈለጋችሁትን ነው የሚሰጡት። እናንተ ይገልጽልኛል ብላችሁ የምታስቡትን መውሰድ ትችላላችሁ። ኔጌቲቭ 1 እንዲሁም ዜሮ መውሰድ እንችላለን፣ አንድን መውሰድ እንችላለን፣ ሁለትን ከፍራክሽንም ከፈለጋችሁ መቀየር ትችላላችሁ። አንድ ሁለተኛ የፈለጋችሁትን ሪል ነምበር መውሰድ ትችላላችሁ። ይህን ወሰድኩኝ። ከዛ ዋይ ምን ይሆናል የሚለውን እዚህ ጋር እንገልጻለን ማለት ነው። እዚህ ጋር ለምሳሌ የኤክስ ቫሉ ኔጌቲቭ 2 ሲሆን የዋይ ቫሉ በኤክስን ቫሉ በሶስት አባስታችሁ ሁለት ቀንሱ ነው የተባለው። ስለዚህ ሶስት ሲባዛ ኔጌቲቭ 2 ኔጌቲቭ 6 ኔጌቲቭ 6 ሲቀነስ 2 ኔጌቲቭ 8 ይሆናል ማለት ነው። ኔጌቲቭ 8 ቅርታ፣ እዚህ ጋር ኔጌቲቭ 1 ስንጨምር ኔጌቲቭ 1 የዋይ ቫሉ ምን ተብለናል? ኤክስን በሶስት አባስታችሁ ሁለት ሲቀንሱ ነው ማለት ነው።
ስለዚህ ኔጌቲቭ 1 ሲባዛ 3 ኔጌቲቭ 3 ነው ኔጌቲቭ 3 ሲቀነስ 2 ኔጌቲቭ 5 ይመጣል ስለዚህ የኛው ኔጌቲቭ 5 ይሆናል ማለት ነው 0 ሲጨመር 0 ሲባዛ 3 0 ነው ኔጌቲቭ ለ0 ሲቀነስ ኔጌቲቭ 2 ስለዚህ ኔጌቲቭ 2 ይመጣል ኔጌቲቭ 2 አንድ ሲናስቀባ 3 3 ሲቀነስ 2 አንድ ማለት ነው ሶስት ሲቀነስ ሁለት አንድ ማለት ነው። ሁለት ስናስገባ ስድስት ስድስት ሲቀነስ ሁለት ስድስት ሲቀነስ ሁለት ስንት ነው? ስድስት ሲቀነስ ሁለት አራት ማለት ነው። አራት አንድ ሁለተኛ ስናስገባ እዚህ ጋር ስንት ይሆናል? አንድ ሁለተኛ ስናስገባ ስሪ ኦቨር ቱ ይሆናል። ሲቀነስ ሁለት እናደርጋለን። ከዛ የጋራቸው ሁለት ወስደን ሁለት ሲካፈል ለሁለት አንድ ነው። አንድ ሲባዛ ሶስት፣ ሶስት ሲቀነስ አራት ማለት ነው። ምክንያቱም ሁለት ሲካፈል አንድ ሁለት ነው። ሁለት ሲባዛ ኔጌቲቭ ሁለት ኔጌቲቭ አራት ሲሆን ስለዚህ ኔጌቲቭ ሶስት ሲቀነስ አራት ኔጌቲቭ አንድ ሁለተኛ ይሆናል ማለት ነው። ስለዚህ እዚህ ጋር ኔጌቲቭ አንድ ሁለተኛ እናደርጋለን ማለት ነው። እንደዚህ በዚህ መልኩ በቴብል ማስቀመጥ ትችላላችሁ። ከፈለጋችሁ ደግሞ በዚህ ቅድም እየሰራን በነበረው ማስቀመጥ ትችላላችሁ። ኔጌቲቭ ሁለት ሲሆን ስንት ይሆናል? ኔጌቲቭ ስምንት ይሆናል። እንደዚህ ኔጌቲቭ አንድ ሲሆን ስንት ይሆናል? ኔጌቲቭ አምስት ብለናል። እዛ እንትን ውስጥ ኢኩዌሽን ውስጥ አስገብተን እዚህ ኢኩዌሽን ውስጥ እናስገባው ማለት ነው። ዜን አሁን እንደገና ዜሮ ሲሆን ኔጌቲቭ ሁለት ይሆናል ብለናል። ስለዚህ ኔጌቲቭ ሁለት እንደገና ኔጌቲቭ ሁለት ይሆናል ብለናል። አንድ ስናስገባ አንድ ይሆናል ብለናል። እንዲሁም ከዛን ቀጥለን ሁለት ብናስገባ ሁለትና አራት ይሆናል። ሁለትና አራት አንድ ሁለተኛ ስናስገባ ስንት የሚሆነው? አንድ ሁለተኛ እና አንድ ሁለተኛ ስናስገባ ኔጌቲቭ አንድ ሁለተኛ ነው። ኔጌቲቭ አንድ ሁለተኛ እንደዚህ አድርጋችሁ መጨረሻ ላይ እቺን እንዳትረሱ። ሴት ሲቀመጥ በብራስ ስለሆነ ብራትንሰሲስ በፍራስተሲስ ስለሆነ ማለት ነው። በዚህ መልኩ ማስቀመጥ ትችላላችሁ ማለት ነው። አንደኛ ጥያቄ በዚህ መልኩ ይሰራል። ወደ ሁለተኛ ጥያቄ ነው የምንሄደው ማለት ነው። ሁለተኛ ጥያቄ ተመሳሳይ ኦልሞስት ተቀራራቢ ጥያቄ ነው። ኪው ነው የተደረገው ይሄኛው እንጂ ኦልሞስት ተመሳሳይ ነው ማለት ነው ከአንደኛ ጥያቄ ጋር። አንደኛ ጥያቄ በደንብ ከተረዳችሁት ሁለተኛ አይከብደንም ማለት ነው። ሁለተኛ አይከብደንም ማለት ነው። ምንድን ነው የሚለው? ሌት አር ዲኖት ዲኖት ዘ ሴት ኦፍ ኦርደር ፔርስ ኤክስ ዋይ ሪል ነምበር ነው ድማቸው ነበር ተባለ። ፔር ዋይ ኢዝ ኢኳል ቱ ኤክስ ዘ ፓወር ኦፍ ስሪ ወይም ኤክስ ኪዩብ ፋይንድ ኦርደር ፔር ቢሎንግ ቱ አር ዊች ሃቭ ዘ ፎሎዊንግ ኢንትሪስ ማለት ነው። ጥያቄ መረዳት የመልሱን ግማሽ ፐርሰንት እንደመመለስ ነው መረዳት ማለት። ስለዚህ እዚህ ጋር የሪል ነምበር ነው። ዋይ ኢዝ ኢኳል ቱ ኤክስ ኪዩብድ ነው። ፋይንድ ኦርደር ፓይር ብሎንግ ቱ አር ዊች ሃቭ ዘ ፎሎዊንግ ፈርስት ኢንትሪ ማለት ነው። እዚህ ጋር የተባለው ይህንን ጥያቄ በደንብ ተረድታችሁት ከሆነ እዚህ ጋር ኤክስ አለን እዚህ ጋር ዋይ አለን። በቴብል መልክ ብንሰራው ይሻላል ብዬ ነው። እዚች ጋር እቺን መስመር ተከትዬ መሄድ እችላለሁ። ኦኬ ወጣችብኝ። ኦኬ እንደዚህ ቢሆን ዘፈርስት ኢንትሪ አይሆን ትንሽ የሚያምታታ ነገር አለው። ቢያንስ ዘፈርስት ኮርዲኔት እንኳን ቢሉት ጥሩ ነበር ማለት ነው። እዚህ ጋር ፈርስት ኢንትሪ ነው የተባለው። ፈርስት ኢንትሪ ደግሞ የመጀመሪያው ምንጊዜም ምንድን ነው ብለናል? የኤክስ ቫልዩ ነው። ስለዚህ የኤክስ ቫልዩ ነው የተሰጠን ማለት ነው። ያ ኤ ላይ ላለው ጥያቄ እዚህ ጋር ዜሮ ተሰጥቶናል። አንደኛው ዜሮ ተሰጥቶናል። ከዛን አንድ ተሰጥቶናል፣ ሁለት ተሰጥቶናል፣ ሁለት ተሰጥቶናል፣ እንዲሁም ኔጌቲቭ ሁለት ተሰጥቶናል፣ ስምንትም ተሰጥቶናል፣ ስምንት ተሰጥቶናል፣ አንድ አምስተኛ ከሁሉም ያደርገው ኔጌቲቭ ፖዘቲቭ ፍራክሽን ያደርገው ከሁሉም ያስገብተን የዚህን ሪሌሽን ባህሪውን በደንብ እንድንረዳው ነው ማለት ነው። ኔጌቲቭ ስሪ ይሄ ተሰጥቶ ነው። ስለዚህ ዋይ ስንት ይሆናል ነው። እዚህ ጋር ኤክስ ዜሮ ሲሆን እዚህ ጋር ዋይ ኢዝ ኢኳል ቱ ኤክስ ኪዩብድ አይደለ? ዜሮ ኪዩብ ሲሆን ስንት ነው? ዜሮ ራሱ ነው፣ ምንም አይለይም። አንድ ስናስገባ አንድ ኪዩብድ ሲሆን አንድ ነው። ሁለት ኪዩብ ሲሆን ስምንት ነው። ምክንያቱም ሁለት ሲባዛ
لذي سمن سي بازا سلسارات عمس متو أسرولت لذي عمس متو أسرولت زيغا نصفال مالت نو عند عمس تانيا كيو زيغا اكس بوتا ناس قبا زيغا اكس بوتا عند عمس تانيا سن ناس قبا سنتيونا عند متو هاي عمس تانيا بكاتم 5 the power of عمس متو عمس سلون سوست كيو ديسيونا نم سوست اكس بوتا سوست سن ناس قبا هاي سبات مالت هاي سبات تيونا الوالو سوست كيو ديسيونا نيجاتيف 3 كيوب دي سيون نيجاتيف 27 يعني ስለዚህ መልሳችን ይሄ ነው ይሄ ነው ማለት ነው ስለዚህ 0 እና 0 ቀደም እንዳስቀመጥ ነው ማስቀመጥ ይችላልላችሁ ማለት ነው የx ቫልዩ እዚህ ጋር x ምንድነው ወይ ሰከንድ ላይ አርጋችሁ ነው ስሩ ይተባለው ስለዚህ 0 እንደ 0 አንድ ስናስገባ 1 እንደ 1 ሁለት ስናስገባ 2 and 8 አሁንም ኔጌቲቭ ሁለት ስናስገባ ኔጌቲቭ 8 8 ስናስገባ 8 እና 512 ሁሉም እንደዚህ ያደርጋችሁ ትጽፋላችሁ ማለት ነው እናንተ ስለዚህ 1 5ኛ እና 1 105ኛ 3 እና 27ኛ 3 እና 27 ኔጌቲቭ 3 እና ኔጌቲቭ 27 ያላችሁ ምን ተፈላችሁ ማለት ነው። በትንሽ ሰሩት እንዴ በጣም ትንሽ ቀላል ይላል ማለት ነው። ቢ ላይ ደግሞ ሰከንድ ነው የተገባው። እዚህ ጋር እዚህ ቢ ላይ ደግሞ የተሰጠን y ነው አሁን እንዳትሳሳቱ እዚህ ጋር ማለት ነው። y is equal to x cubed ነው አለ የተባለው x cubed ነው የተባለው አሁን የተሰጠን ማለት ነው y value ነው y value ለምሳሌ y value 8 ሲሆን x cubed እናደርጋለን ከዛን x cubed x ለማስቀረት ስለዚህ ይሄንን ለሁለት ለሶስት ለሶስት እናካፍለዋለን ወይ ደግሞ y ሲጋ በደንብ ግልጽ እንዲሆንላችሁ እናዟዙርና እንጻፈው አሁን የተሰጠን ማለት ነው y second entry ወይ ደግሞ second ኮርዲኔት ነው የተሰጠን ለምሳሌ x cubed is equal to ቦታ ማለውጥ እንችላለን ይሄንን ኢፌክት ያመጣም ለዚህ x cubed is equal to ለምሳሌ 8 ብናስገባ እዚህ ጋር 8 ማለት ነው አሁን y 8 ካለይ ይሆናል ማለት ማዟዟር ትችላላችሁ 8 ስናስገባ x ስንት ቢሆን 8 የሚመጣው ማለት ነው ስለዚህ 8 ስለዚህ x is equal to ስንት ኪዩብ ሲሆን ነው 8 የሚሰጠን ወይ ደግሞ ይሄንን ዘ ፓወር ኦፍ 3 እናደርጋለን 1 ዘ ፓወር ኦፍ 3 ይሄንን ለ3 እናከፍለው ይሄ ይጠፋል x ብቻውን ትቀራለች ስለዚህ 8 ማለት ደግሞ 2 ዘ ፓወር ኦፍ 3 ነው ኦቨር 3 የቀድሞ 3 በ3 ይጠፋል 2 ማለት ነው ስለዚህ x 2 ሲሆን ነው ማለት ነው 8 የሚሆነው y እሺ ኔጌቲቭ 1 ኔጌቲቭ 1 እዚህ ጋር ኔጌቲቭ 1 ኔጌቲቭ 1 እንዲመጣ x ስንት ቢሆን ኔጌቲቭ 1 ቢሆን ኔጌቲቭ 1 ሲባል ኔጌቲቭ 1 ሲባል ኔጌቲቭ 1 ሶስት ጊዜ ኔጌቲቭ 1 ነው ማለት ነው። እሺ y ስንት መጣል ኔጌቲቭ 8 ኔጌቲቭ 8 እንዲመጣ ደግሞ ቀደምም አለ የቀደሙ መልሳችን ላይም አለ 8 ቁጥር ያስቸገረች ነው ለማጣፍ እንግዲህ ኔጌቲቭ 8 እንዲመጣ ኔጌቲቭ 2 ካቱም ኔጌቲቭ 2 ሲባዛ ኔጌቲቭ 2 ሲባዛ ኔጌቲቭ 2 ኔጌቲቭ 8 ሰለው ኪዩብ እዚህ ጋር ስለተሰጠን ማለት ነው። በዚህ ነው አሁን እየሰራ ነው ያለነው። ቀደም x ተሰጥቶን ነበር y ን እየፈለግነው ያለነው። አሁን ደግሞ x y ተሰጥቶን x ን እንፈልጋለን ማለት ነው። አሁንም እዚህ ጋር አንዷን ረጋ ብዬ ልስራላችሁ። ምሳሌ ኔጌቲቭ 27 እዚህ ጋር ተሰጥቶናል። y ኔጌቲቭ 27 ቢሆን ኔጌቲቭ 27 ኔጌቲቭ 27 ቢሆን
ስለዚህ ምንድነው አሁንም x cubed እናዟዙረዋለን ቦታ ስናዟዙር ምንም ችግር የለውም ስለዚህ y ማለት ነው እንደዚህ እንላለን እዚህ ጋር x cubed እንደነና y ስንት ኔጌቲቭ 7 እዚህ ጋር ተሰጣን ማለት ኔጌቲቭ 27ን እዚህ ጋር እናደርጋለን አሁንም እናደርጋለን x the power of 3 is equal to negative 27 ማለት negative 3 the power of 3 ማለት ስለዚህ 3 በ3 ይጣፋል x is equal to negative ሴንቲሜትር ማለት negative 3 ስለዚህ negative 3 ብናስገባ ነው ማለት ነው 27 ይመጣል አስገብተን ቼክ ማድረግ ይችላል እዚህ x ቦታ negative 3 ብናስገባ እዚህ ጋር negative 3 the power of 3 ማለት negative 3 ይባዛ negative 3 ማለት ነው 3 ጊዜ ስለዚህ negative 27 ይሰጣናል ልክ ነው ማለት negative 1 27ኛ y 1 27ኛ ቢሆን x ስንት ቢሆን ነው የተባለው ስለዚህም ቀላል ነው 1 3ኛ ቢሆን ነው ምክንያቱም 1 3ኛ ሲባዛ 1 3ኛ ሲባዛ 1 3ኛ 3 ጊዜ 1 27ኛ ስለሚሰጣን ማለት ነው ስለዚህ ኤክሰርሳይዝ 1.4 ን በዚህ መልኩ መስራት ትችላላችሁ ማለት ነው ምንም ጥያቄ ሰርተናል ያልገባችሁ ነገር ካለ ግን እንዲሁ ማስተያየት ካላችሁ የቪዲዮ ኮሜንት ስር ጻፉልኝ እንዲሁ የቴሌግራም ቻናል ላይ ኢቶማትስ ለሚለው እዛ ላይም ገብታችሁ መጠየቅ ትችላላችሁ ያልገባችሁ ነገር እኔንም ጥያቄ መጠየቅ ትችላላችሁ ማለት ነው ለዛሬ በጣም በጣም አመሰግናችኋለሁ ሁን ኔክስት ታይም ዶሚን እና ሬንጅ የሚለው ነው የምናየው ስለተከታተላችሁኝ ሁላችሁንም አመሰግናለሁ ሰብስክራይብ ማድረግ እንዳትረሱ ሼር ኮሜንት እንዲሁም የቴሌግራም ቻናሌ ሁሌም መጨረሻ ላይ ጽፍላችኋለሁ ይሄ መጨረሻው ይሄኛው ማለት ነው የኔ ቴሌግራም ነው ስለ ኢቶማትስ የሚለው ቴሌግራም ላይ ሰርች አድርጋችሁ ማግኘት ትችላላችሁ ማለት ነው ኔክስት ታይም ዶሜን እና ሬንጅ እናያለን ዋናው የሪሌሽን ወይ ደግሞ ኢንትራንስ ኤግዛም ላይ በብዛት የሚመጡ ዶሜን እና ሬንጆች ናቸው እሱ ኔክስት ታይም እናያለን ለዛሬ በጣም አመሰግናለሁ መልካም ጊዜ ይሁንላችሁ